ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك ፍቅርና ጋብቻ አዘጋጅ መህቡባ ቢንት አቡሃ ክፍል 7 የትዳር ማጣፈጫ ቅመም 6 የተሳሳቱ አመለካከቶችን አስወግጪ እመቤት ሆይ አንቺ የቤትሽ ዘውድ ነሽ ብለህና አስተዋይ ሁኚ ወጪሽ ከገቢሽ ጋር የተመጣጠነ ይሁን ከሰዎች ጋር በፍጹም አትፎካከሪ በሌሎች አትቅኚ የሌሎች ኑሮ ላንቺ አይሆንም ላንቺ ኑሮም ለሌሎች አይሆንም ያየሽውን ሁሉ ልብስ ያየሽውን ሁሉ ጌጣጌጥ ያየሽውን ሁሉ ዕቃ ባልሽ ከአቅሙ በላይ የሆነ ገንዘብ አውጥቶ ወይም ተበድሮ እንዲገዛ አታደርጊው። ይህ ሞኝነት ነው። ይልቁንም ገቢያችሁ እስኪያድግ ድረስ በትዕግስት ጠብቂ። ብዙ ጊዜ ለጉራ ሲሉ አላስፈላጊ ብክነት የሚያስደስቱት አላዋቂና ራስ ወዳድ ሴቶች ናቸው። ባሎቻቸው በእዳ እንዲዘፈቁና የሚስቶቻቸውን የማያቋርጥ ፍላጎት ለማሟላት እንዲናወዙ ያደርጋቸዋል። እንደዚህ አይነት ሚስቶች ያሏቸው ወንዶች ያላቸው አማራጭ ፍቺ ነው። የትዳርን አላማና ትርጉም ያልተረዱ ሴቶች ትዳር ባል የሚስቱን ቁሳዊ ፍላጎቶች የሚያሟላበት ካምፕ ይመስላቸዋል። እንደፈለጉ ሲሆኑ ባሎቻቸው ዝም እንዳሏቸውና በገንዘብ አወጣጣቸው ላይ ጣልቃ እንዳይገቡ ይፈልጋሉ። አንዳንዴ ከዚህም አልፈው ባላቸው ከአቅሙ በላይ ወጪ እንዲያወጣና ከዚያ መልክ ይሳራ ተዳርጎ ወደ ወንጀልና ሌሎች አልባሌ ተግባራት እንዲሰማራ ያደርጉታል። ገደብ የለሽ ፍላጎቷ ለፍቺ ያጋለጣት ሴት በሰዎች ዘንድ ተናቃለች። ልጆቿም ይጠሏታል። ለብቸኝነት ኑሮም ትዳረጋለች። ሌላ ትዳር ውስጥ የመግባት እድሏም የመነመነ ነው። በታገባ ድጋሚ ተመሳሳይ ችግር ይገጥማታል። እመቤት ሆይ ያየሽውን ሁሉ መመኘት ተሽ ምክንያታዊ ለመሆን ሞክሪ። ሌሎችን ለመምሰል ከመሞከር ይልቅ ብዙውን ጊዜሽን ለልጆችሽና ለባልሽ ደህንነት በመጣር አሳልፊ። ባልሽ በከንቱ ገንዘብ የሚያወጣ ከሆነ እንዲቀንስ አድርጊ። ላላስፈላጊ ነገሮች ወጪ ከማውጣት ይልቅ የተወሰነ ገንዘብ እየቆጠቡ ለክፉ ቀን ማስቀመጥ ትልቅ ጠቀሜታ አለው። እስኪ አንድ ታሪክ ላጫውትሽ። ባል ነዋሪነቱ ውጭ ነው። ሚስት አግብቶ 3 ልጆችን ወልዷል። ሚስቱና ልጆቹ አዲስ አበባ ነው የሚኖሩት። አልፎ አልፎ እየመጣ ያያቸዋል። ሚስት ገንዘብ ማባከን ከጀመረች ውሎ አድሯል። የሱስ ተገዥ ሆናለች። ባሏ የሚልክላት ገንዘብ ሊበቃት አልቻለም። አንዴ እኔን አመመኝ፣ ሌላ ጊዜ ልጆቼ ታመሙብኝ እያለች ጭማሪ ገንዘብ ታስለቃለች። ከሰዎችም ብር ትበደራለች። የቤት ዕቃ ሳይቀር ትሸጣለች። ባሏ የገንዘብ አወጣጧን እንድታስተካክል ቢመክራትም ቢያስመክራትም ልታሻሽል አልቻለችም። እንደውም ባሰባት። ሌት ተቀን እየሰራ የሚያገኘው ገንዘብ አላግባብ መባከኑ ስላማረረው በእርሷ ስም ብር ላለመላክ ወሰነ። በጓደኛው በኩል እየላከ እሱ የቤት ኪራይና የልጆቹን ትምህርት ቤት ክፍያ የዓመቱን አንድ እንዲከፍልና እንዲሁም ለወር የሚበቃውን የቤት አስቤዛ በረከት አድርጎ እየገዛ እንዲያቀርብላት አስደረገ። እሷም ሆነ ልጆቿ ሕክምና ካደረጉ ደረሰኝ ትጠየቃለች። ሚስት ሱሷ አደብ አሳጣት። ለወር ተብሎ የሚገዛውን የቤት አስቤዛ
በርካሽ ያወጣች መሸጥ ጀመረች። ሳምንት ሳይሞላው ያልቃል ሄዳ አለቀብኝ ትላለች። እንደገና ተገስቶ ይሰጣታል። አሁንም ያልቃል። መጠየቅ ሲያሳፍራት ልጆቿን ቆርሳቸውን ዳቦ በሻይ ያበላች፣ መሳቸውን እንጀራ ብቻ ትቋጥርላቸዋለች። እራትም ያንኑ። ልጆቹ ሊበላላቸው አልቻለም። ትልቁ ልጇ ለምን ይላት ጀመር። እንዲህ የሚያሰቃያችሁ አባታችሁ ነው። 5 ሳንቲም አይልክልኝም። ታዲያ እኔ ከየት በኩል ላምጣ? ልውለድ ትለዋለች። ሁኔታውን ለአባቱ ማሳወቅ ፈለገ። ወረቀት አወጣና እንዲህ ሲል ጻፈ። ዳድ እንዴት ነህ? እኛስ ደህና አይደለንም። ቤት ውስጥ ምግብ የለም። የሚቋጠረልን እንጀራ ብቻ ነው። ዳድ አስብ እስቲ፣ ሁሌ እንጀራ መብላት አይሰለችም? እኔ ግን ዳድ የሚቋጠረልኝ ምግብ አልበላው፣ እጥለዋለሁ። ከዚያ ጓደኞቼ ያበሉኛል። አንድ በጣም የሚወደኝ ጓደኛ አለኝ። ለእናቱ ችግርተኛ ጓደኛ አለኝ ብሎ ስለነገራት ለሁለታችንም የሚሆን የተለያየ ምግብን ትቋጥርልናለች። እከሌ በጣም ጥሩ ሰው ናት። ሰራተኛቸው ባልወልዳችሁም ልጆቼ ናችሁ፣ አሳድጋችኋለሁ ትለናለች። እናታችንማ ክፉ ነች። በሆነ ባልሆነ ትጮህብናለች። ወንድሜን ለምን ምሳቃህን አልጨረስክም እያለች ሁልጊዜ ትቀጠቅጠዋለች። እርሱ ዝም ይላታል። እኔ ግን ካልጣፈጠው እንዴት ይጨርስ ስላት አፍህን ዝጋ አንተ ጥጋበኛ ትለኛለች። ብታያት ሁሌ ጫት ማኘክ፣ ሺሻ ማጨስ፣ መጠጥም ትጠጣለች። ለጫት መግዣ ገንዘብ ከየት እንደምታመጣ ታውቃለህ? ጋሼ የአንተ ጓደኛ የሚያመጣለን የዱቄት ወተት፣ ዘይት፣ ማርማላታ ምናምን እየሸጠች ነው። ይህንን የነገረችኝ ሰራተኛችን ነች። አንዳንዴ ደግሞ ቤት አታድረም፣ ለሰራተኛችን ስልክ ትደውልና ዛሬ አልመጣም፣ በጊዜ ዘጋጉና ተኙ ትላለች። እሷም ትልቁን ፍራሽ አውረዳ ሁላችንንም እቅፍ አድርጋን ትተኛለች። አባዬ አንተ ጋር ውሰደን፣ ሰራተኛችንም ከኛ ጋር ትሄድ። ማሚን ግን ከፈለክ ውሰዳት፣ ከፈለክ አትውሰዳት፣ እኔ አገባኝ። ቻው። ደብዳቤ እንደጻፍኩልህ ለማሚ እንዳትነግራት፣ በጣም ትቆጣኛለች፣ ልትመታኝም ትችላለች። ወረቀቱን አጣጥፎ በፖስታ ካሸገ በኋላ ለአባቱ ጓደኛ ሰጠው። እሱም ለአባቱ ላከለት። ሚስት እንደ ልማዷ ለሰራተኛዋ ደውላ ዛሬ አልመጣም፣ ልጆቹን በጊዜ አስተኛቸው አለቻት። እሷም ሴቷ ልጅ እኮ በጣም አሟታል፣ ኃይለኛ ትኩሳት አላት፣ ብትመጪ ይሻላል አለቻት። ተያት ባክሽ፣ ጉንፋን ነው፣ እንቅልፍ ሲወስዳት ይተዋታል አለቻት። ልጅቱ ግን እንቅልፍ ሊወስዳት አልቻለም፣ ታቃስታለች። ሰራተኛዋ ተጨነቀች። ምግብ ልታበላት ብትሞክርም እሺ አላለቻትም። ሙቀቱ ሲቀዘቅዝ ደግሞ ለማስተኛ ታዝላ ወዲያ ወዲህ ትላለች። በዚህ ሁኔታ ላይ ሳሉ ድንገት የግቢው በር ተንኳኳ። ደነገጠች። እኩለ ሌሊት ሆኗል፣ ማን ሊሆን ይችላል? እሷ ለመኖሯን ያወቀ ሌባ ሳይሆን አይቀርም አለች። ሰራተኛዋ በድጋሚ በሩ በኃይል ተንኳኳ። መጣችና የሞት ሞቷን ማን ነው አለች። እኔ ነኝ ክፈችልኝ አላት። ባልየው ነበር። ከፈተችለትና ገባ። ሚስቱን የት አለች ሲል ጠየቀ። የለችም። የት ሄደች? የት እንደሄደች አላውቅም። ሌላ ጊዜም ውጭ ታድራለች ማለት ነው? አልፎ አልፎ ታድራለች። ታዲያ ልጅቷን ለምን አዘልሻት? አሟታል። ምን ሆነች? ኃይለኛ ትኩሳት አለባት። እናቷ መታመሟን አላወቀችም ነበር እንዴ? አይ ነግሬያት ነበር፣ ጉንፋን ነው ይሻላታል አለች። ወዲያውኑ ጓደኛውን ጠራና ሐኪም ቤት ይዟት ሄዱ። ጠዋት ላይ ልጆቹን ሲያያቸው በጣም አዘነ። አመድ መስሏል። የቤቱ ዋና ዋና ዕቃ የለም። ንዴቱን መቆጣጠር አቃተው። ቤተሰቦቹንና ጓደኞቹን ጠራ። እየሆነ ያለውን ነገር ማስረዳቸው፣ ልጁ የጻፈለትን ደብዳቤም አነበበላቸው። በጣም አዘኑ። ይህ ሁሉ ሲሆን እሷ አልመጣችም። ስልክ ተደወለላትና መጣች። ፍቺ እንደሚፈልግ ነገራት። እያለቀሰች በፊት እንዲህ አይነት ባህሪ አልነበረኝም፣ ኋላ ላይ ግን መጥፎ ጓደኞች አጋጠሙኝ፣ በቀላሉ መውጣት የማልችለው አደገኛ ሱስ ውስጥ ማስገቡኝ፣ ገንዘብ እጄ ላይ ስለሌለ እነዚህን ነገሮች በቀላሉ ማግኘት እችል ዘንድ ውጭ ማደር ጀመርኩ። እባክህን ይቅርታ አድርግልኝ፣ ይህን ነገር ቀስ በቀስ ለመተው ሞክራለሁ አለች። ባል ጥላቻው ጫፍ ደርሶበታል። ትሰሚያለሽ፣ አንቺን የማስታመመበት ጊዜ የለኝም። ምንም አይነት ዝባዝንኬም መስማት አልፈልግም። አሁኑኑ ፍቺው እንዲፈጸም ነው የምፈልገው ሲል አንባረቀ። ሰዎቹም መፍትሄው ፍቺ ብቻ ነው አሉ። ደነገጠች። ከሆነም ልጆቼን ራሴ ነኝ የሚይዘው አለች። በሶስት ምክንያቶች ልጆቹን መያዝ አትችይም። አንደኛ
የራስሽ ሆነ የገቢ ምንጭ የለሽም። ሁለተኛ ያለ ጥንቃቄ ቤት ውስጥ የምታጫጭሻቸው ሱስ አምጪ ነገሮች ልጆቹ ተጠቂ ሆነው ሳያስቡት ሱስ ውስጥ ሊገቡ ይችላሉ። ሶስተኛ ውጪ ስለምታድሪ ልጆቹ ብቻቸውን ለአደጋ ሊጋለጡ ይችላሉ ተባለች። ልጆቹም ሲጠየቁ በጭራሽ እሷ ጋር መሆን አንፈልግም አሉ። እሺ መግቢያ ስለሌለኝ ቤት ይገዛልኝ አለች። ያጠፋሹ ገንዘብ አይደለም መኖሪያ ቤት፣ አስፋልት ይሰራ ነበር። አሁን ግን ለአንቺ ቤት የምገዛበት አቅም ሞራልም የለኝም አለ። ሽማግሌዎች ብዙ ከተወያዩ በኋላ ያለውን የቤት ዕቃ እንድትወስድና እንዳለችውም የምትገባበት ስለሌላት ቢያንስ የኮንዶሚኒየም ስቱዲዮ የምትገዛበት ገንዘብ እንዲሰጣት ወስነው ፍቺው ተፈጸመ። ባል ቤት ተከራይቶ የቤት ዕቃዎችን ካሟላ በኋላ ክፍለ ሀገር የሚኖሩ እናቱን አምጥቶ ልጆቹንና ሰራተኛቸውን እሳቸው ጋር አስቀምጦ ወደ ሀገሩ ተመለሰ። ከወራት በኋላ ተመልሶ በመምጣት ከሰራተኛዋ ጋር ትዳር መሰረተ። በክፍል 8 ለውድ ወንድሜ፣ ለወደፊት ስታገባ ወይም ትዳር ላይ ካለህ መልካም ባህሪ መላበስ እንዳለብህ እንዳስሳለን። መልካም